ኦኬ ምን አረካትሷል አይ ያገድ ያድረበር አንቀታለው ካራት ከመፊት አይ ኦኬ ካራት ከመፊት አንቀሃት ነበር ካራት ከመፊት ገላሃት ነበር ያገድ ያታለው ስንት ናችሁ ሷል ያለው አረ ወዶነን ስንት ቁጥራችሁ ስንት ነው ብዙ ናችሁ ብዙ ናችሁ ኦኬ ህይወቷን ምን አረጋችሁት የሷን ህይወት ምን እንደ ሰራችሁባት ብዙ ነገር አበላሽተናል ምን ምን አበላሻችሁ አዎ አሜሪካ ድል ካናዳ ኦኬ እድሏን አበላሻችሁ የአሜሪካ ልጇን ገለዋል አጨናገፈው አሜሪካ በር ዘጋ ደግቻለሁ ለላዋ ላይ ይሄንን ሁሉ ስታረግ ነው ያለው ኦኬ ሰዓት አልቋል አሁን ሉክ ሄር ሉክ ሄር ሉክ ሄር ሉክ ሄር ሉክ ሉክ In Jesus' name. Thank you, Jesus. Demonish. Nay. Then I'm sure. Man, no, so much. Aizosh. Come on, my touch. Come on, guys. Bezout, come on, my touch. Nasty. Can't you go? ከሷ ጋር የምታሽው አይዞሽ አይዞሽ በዛውት ምንሽ ነች እቴ እ ጌታ እየሰጠኝ ናት ኦኬ ብዙ ነገር አጨንግፏል መንፈስ ላይ አ እነት ነው ሁሉ ባዶ አርጎባታ እነት ነው ከታ ጋር ነው የምታጩት እኔ ያስመራ ልጅ ነኝ ሷ ግን የ እኔ መጣሁት ከጅማ ከዚህ በፊት አሜሪካ ለመሄድ አሰበሽ ነበር አው ነጭ ወዲ ወስደይ ነበር አግብቶ ግን ነገሩ ተበላሸብኝ አንድ ፈረንጅ አግብቶ ሊወስደይ ነበር ፈረንጁ አግብቶ ሊወስድሽ ነበር አው እሱ ብቻ ሳይሆን ሌላም ነበር እሱም ተበላሸብኝ አንደኛውም ተበላሸ አው ሁለቱም ነው የአሜሪካ ሁለተኛው ሁለቱም አሜሪካ ሁለቱም ወላጭ ሁለቱም ከአሜሪካ ነው ሁለቱም እንዴት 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 አጋጣሚ አይደለም አያ እላዩ ላይ ያለው መንፈስ ነው እና ያረጋው ኦኬ ያንቺ ዴስቲኒ ያንቺ ፍጻሜ እዛ አሁን የጠራሽው አሜሪካ ጋር እግዚአብሔር አምላክ ሊበቀል ስለሚፈልግ እሱ የሰበረው እግዚአብሔር ዛሬ ሰርቶት ተወጫለሽ አሜን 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 መቀባት ትፈልጋለሽ ቀባት ጆችሽን ያዥሽ ታንክ ዩ ጂሰስ አረ ይገርማል ኢየሱስ ጆቻችሁን አንሱ አሜን በዛዊት እንኳን ደስ አለሽ ዋው ፕሬዝ ዘ ሎርድ እስቲ ጆቻችሁን ለጌታ ከፍ ያርጉና እልልታ ያላችሁ ሰዎች ምን ፈልገ መጣዚ እ አንተ አዲስ 600 ሺህ ብር ያልታከፈል ነው ስንት ብር 600 ሺህ ጃፓን ኦኬ የኢትዮጵያ ደጋፊ ጃፓን ገብቻለሁ ኦኬ ኢትዮጵያን አልፈ ጃፓን ገብታል ጃፓን ኦኬ ኦኬ በኋላ ተነግረ ሱዳን አንተ እ ድግምት ነው ምን አረካት አሳየኝ ጅን ልቀቀው እጁን ያሳየኝ እንዴት ነው እጁን ያረከው አሳየኝ ና ወደዚህ ና ና ና ወደዚህ አሳየኝ አሳየኝ ጅን ዘርከው ወደዚህ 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 እቺ ሴት ስራ የተባለ ነገር እንዳሰራ ተደግመዋል እለዋ ላይ ሉክ ከማጋኔ የመጣችው እቺ ጅጉርጉር ያረገችው ሴት አብሯት የመጣ ሰው ፈልግ ምን አረካት ንገረኝ አንተስ አንተስ ምን አረከው እሷ ምንድን ነው ያረካት እሷ ለገላት ለትገላት ለገላት ኦኬ ለትገላት ትፈልጋለህ ኦኬ አንተስ ይሄኛውስ ይሄኛውስ ምን አረካት ምን ልታረካት ትፈልጋለህ አ አለቃትም እንደዚህ አትረካትም አይ ሐሳብህ ምንድነው ምን ለማድረግ ነው የምትፈልገው ትዳርዋን ትዳርዋን ምን ብንቅርቅርቅርቅር ምን ቅርቅር አረከው ስንት ናችሁ እሷ ላይ ያላችሁ ታው ኦኬ እናቷ ለባሏ ላይ ተቀምጣ ባሏ ላይ ሱሰኛርገ እሺ ምን አርገ ሱሰኛ ባሏ ሽጭ እንደው ንቅርቅርቅ እንሉ ያርከው አንተ ነህ እንሉ ያርከው ኦኬ ስንት ናችሁ አታመልጠኝ መሆን አታመልጠ ደፋታለሁ ልትደፋት ትፈልጋለህ ደሞ ንጠጣ ሲያንደ ትወጋለህ በሉ ጮህነፍ ጠጥተል አሃ ስማ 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 አንተ ደፋት አስጨንቀኛለህ በተለይ አንተ በት አ አንተ ያስጨነቀኝ ኦኬ አንተስ ይሄኛውስ ይሄኛውስ አንተስ ይሄኛው አንተስ ምን ልታረጋት ነው የምትፈልገው ምን ታረጋታለህ አንተ ምን ታረጋታለህ እ ምን ታረጋ
ተራ ተነበል ልገለጥ ነው አንተ መግደል ነው የምትፈልገው ኦኬ ኦኬ እ መግደል ነው የምትፈልገው ተደብቀ ስንት ጊዜ ተደብቀባ ስንት ጊዜ ስንት ጊዜ አራት አመት አራት አመት ተደብቆ ነበር ሊገላ ተፈልጋል ኦኬ ቀናበል አቀና አርገው ይሄን ቀና አርክ እ ልጅ ልጅ የሚያበላሽ መንፈስ ነው ከቤተሰብ ይመጣ እ አንሳው ተነስ ኦኬ እስቲ ትወጋለ በሉ ጮና ይሄንን በእግዚአብሔር ሰይፍ ነው 1 2 3 4 5 6 7ቱም ላይ ያሉትን መናፍስቶች አዝዣለሁ አሁን ልቀቃቸውና በጌታ በኢየሱስም ልቀቅና ፍሪ ቼካ ፓራባዲያ ማስ ወሮ ሞሆቦዲያ ማስ በዳለኝና ምን ልክፈሌ እንዲያው ዝም ብዬ ልዘምርልኝ በያዋን ጉባኤ መካከል እንዳንተ ያለ የለም እስቲ ያጨበጭባችሁ ምን አለኝና ምን ልክፈሌ እንዲያው ዝም ብዬ ልዘምርልኝ በያዋን ጉባኤ መካከል እንዳንተ ያለ የለም ምን አለኝና እቴ ማነው ስምሽ እ ውድነሽ ከየት ሀገር መጣሽ ከቆየ ቆየ ፈጪ ኦኬ እስቲ ስለ ትዳርሽ ንገሪኝ ትዳሬ በቃ ይፈርሳል ይገነባል ይፈርሳል ይገነባል ትታረቃላችሁ አንዴ ትቀጥላላችሁ ደሞ እንደገና አቅሜ በላይ በቃ ይሄ ያንቺ ችግር አይደለም ያንቺ ችግር አይደለም አው እጄ ሁሉ ይዝላል ያንቺ ችግር አይደለም ይሄ ነይስቲ አንቺ እቴ እቴ ከየት ሰፈር ነው አንቺ የመጣሽው ከቶታል ገብርኤል አካባቢ ቶታል ገብርኤል ቬማኒ ቨሮሺ ካራቦዲያስ እቴ ሰናይት የምትባል ሴት እት ነው የምታቀየው ሰኒ የምትዩ ማን ነው እሺ ስሚኝ አንቺ የምትነኪው ነገር ሁሉ አይባረክም አንቺ አይሆንልሽም ሁሉ ግዜ ጀመርሽ ማለት አንቺ ገባሽበት ማለት ተበላሽ ማለት እ? አዎ ንገሪኝ ባክሽ አዎ እላይሽ ላይ መንፈስ አለ 96 ጭፍራ ያለው አጋንንት ነው ይሄን ያስደረጉት ደግሞ ሰዎች ናቸው ሰው ነው እንደዚህ ያረጋሽ አንቺን እንዴ አልነበረም ያንቺ ዴስቲኒ ዛሬ አንቺን ነፃ አውጥቻለሁ እግዚአብሔር ፈቶሻል አሜን አሜን ከማጋነ ምትኖር ያሁን ከማጋ መጣሽ ስትመጪ ማነው ስምሽ? ሳራ ብቻሽን የመጣሽው? ሰናይት የምትባል ሴት ነው አንጂ ጋር ማየው ከዛሬ 5 አመት በፊት ነው እላይሽ ላይ ይሄ ድግምት የተቀመጠው እግዚአብሔር አምላክ ፈቶሻል ጌታ አመስግኚ ታንክ ዩ ጂሰስ ዋው ኢየሱስ አመሰግናለሁ አሜን አሜን ነይ ተነሽ ምድረ መሰሪውስ ካሁን የዚች ህይወት ልብ የሚነካ ህይወት ነው ምክንያቱም ብዙ ነገሮች ተበላሽተዋል እዚች ህይወት ላይ ይወልሽ ምድሩ እየሰራሻለሽ እስካሁን ምንም አሰሪም ቤቱስ ቁጭ ይሄ እጅ አምጪ ይሄ እጅ ካሁን በኋላ የሚነካ ሁሉ ይባረካል አታልቅሽ አይዞሽ አሜን ሰው ትሆኛለሽ ቀና በይ እስቲ ይሄን እጅ እንደዚህ ይዣለሁ ሚሊየነር ያረጋታል ጌታ ደገምኩ በኢየሱስ ስም ሲባረክ ጌታና መስግኝ ደስ ይያለሽ እጄ ከዚህ በኋላ እናንተ ቤት ጥልም ይባል ነገር የለም አሜን አሜን አንቺና ባልሽ እንደ ተስማማችሁ ትቀራላችሁ አሜን እግዚአብሔር አምላክ ጣላታችሁን ከቤት ነቅሎ አውጥቷል አሜን ኢየሱስን አመስግኝ እሺ ጌታና መስግኝ በፊት ላይ በኦርቶዶክስ እምነት ውስጥ ነበርኩኝ እሺ ድንገት ያንተን ቻናል ያየሁኝ ልጄ ቁጭ ብላ በቃኛ ህይወታችንን ማስተካከል አለብን በቃ ትለኛለች ቁጭ ብላ እንዲ ቡና ያፈላች ማለት ነው የኔ ልጅ አልመጣችም አሁን አንዱ ነው ከኔ ጋር የመጣው ወንዱ ማለት ነው በቃ እኛ እዚህ ህይወት ውስጥ ነው የኛ ኑሮ የሚስተካከለው ማሚ ግዴለሽም እንትን በይ ወስኝ ትለኛለች ታይም በቃ ስል የሆነ ትልቅ ቢራቢሮ መጥቶ ወፍ የሚያክል መስታወታችን ላይ ያረፈና ሄደ ከዛ አንዲት
እህት ያለች ጎረቤቴን አድንገት አሁን እዚህ ውስጥም ልትኖር ትችላለች እሷ የሆነ ኦይል አምጥታ ቀቢ እንጂ ተቀቢ ብላ ሰጣኝ ንቂው ውድዛ አስቀምጨው ነበርና እሱን አነሳውኝና ራሴንም ልጆችንም ሶስታችንም ተቀባንና ቁጭ አልኩኝ ከዛ ልክ ትንሽ እንደቆየውን በቃ የሆነ አዝለፍልፎ እንደሆነ ነገር በቃ እንትን አለኝ አጋንንት ያለበት ቻናል ሁሉ ሳይ በቃ ይሄን ሰው ይዝጉልኝ በቃ አልፈልግም ዝጉልኝ አልፈልግም ይያልኩኝ አሁንስ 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 ታያለሽ አሁን ማተፈታለሽ ታያለሽ ለጌታ ክብር ኢየሱስ ይባረክ እኔ ለጌታ አመስግኑልኝ አሜን ተፈተሻል እግዚአብሔርን አመስግኝ ደስ ይያለሽ እጂ እግዚአብሔር ካንቺ ጋራ ነው አሜን እግዚአብሔር ይባርካችሁ ንሶስታችሁ ተያያዙ ነይ አሳጋሚን ዳሮባ ሸጋራባ Wami mere gele re sele Jesus oh thank you Jesus እግዚአብሔርን አመስግኚ መርገም ተሰብሯላች ልጅ አይወጣልሽም እግዚአብሔር አምላክ መርገም ይሽን ሰብሯል ጌታን አመስግኚ ደስ ይያለሽ እጄ ኢየሱስ ይባረክ ከሰዓት አንጻር እናንተ ና ያኛው ነው ማለት ያለው አዎ እሺ ምን አረካታ አንተ ተለበል እ ምን ረምትፈልገው ከሷ አምጦ ይሄንን እነኚ እንስቶች ጸጉራቸው ላይ ነው የተሰራው ጸጉር ላይ እጅስ እዚች ላይ ጸጉር ላይ ነው የተሰራው እዚህ ጸጉሩን ከፊቷ ላይ አንሰው ወደኋላ አርገው ምን አረካቶ ለበል ንገረኛ አንተ ጸጉሯ ላይ የተደገመው ድግምት ምን እንዲሆን ነው ምን ለማድረግ ነው ተርበል ንገረኝ ምን እንድትሆን ነው እብድ እንድትሆን look here እስከዛሬ አረ በስማ ወይኔ እስከዛሬ ምን ብላ ነበር እናት እኔ እኮ ማክሰኞ ጠብቅና ህይወቷ ለማብላሸት በቃ በተሰበጠ ሰኞ ጠብቃ ማክሰኞ ብቻ ስራ እንዳሰራ በቃ ጀግሮን ይሸነበረ ይዘ ነበር አለ ዛሬ ነገ ሳል ልገላት ነበር ዛሬ ልትገላት ነበር አንዱ አዛጋርኩስ ይዛት መጣች እንዳመጣች አው ማን ያመጣት አረ ዛጋ እንዳለች ዊ አሃ አሃ አሁን ተናዳል ይዛ ስለመጣች ይዛ ስለመጣች ተናዳል በቃ አንዲ ኮጎረቤት ሆማል ምን መሰለሽ ተናዳል አሁን አንቺ ልጅ ሲያው ልጣሹ እቺ ልጅማ በቃ ሷቱ ነይ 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 እዚጋ ነይ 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 ተናዳል ባንቺ ተናዳል ያጅጅሽል ያጅጅሽል እዚጋ ቆሚ ከኔ ጋር አዎ በደንብ ተቃጣል እኔማ በእናት እስከዛሬ ስማ ማክሰኞ ማክሰኞ ባለፈው ወንድሞቹ አባይ ተርሱ ነው ማለት ለሊት ለአንቄ ሳልገዳሽ እንትመስል በቃ ሰማናው አሁን ልቀቃትና በናዝሬቱ ጌታ በኢየሱስም ሂድ አው ፍሪ ጂሰስ ኔም አሜን አንቺ ጂጂ አሜን አትይም እንዴ ነይ ነይ እቴ ነይ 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 ብድግ በይ ተዋት ልቀቃት ራሷ ትምጣ አይዞሽ ምንሽ ናት እቺ ልጅ አይ እሷን ምጠይቅ ምንሽ ናት እሷ ያክስ ልጅ ላይ እንኳን ደስ አለሽ በእና ጨብጫት አሜን ነይ ነይ ማነው ስምሽ ሚሚ ትወጃታለሽ እሷ እስቲ ሂጂና ቀፈያታ ታዲያ ከወደድሻ አንቺ አመጣሻት አንቺ አስወጣሽው በቃ አዎ እኮ አዎ አለች ነይ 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 ሄዱ አብራችሁ ተባረኩ ኢየሱስ ይባረክ የቱ ጋር ነው የሚያምሽ እዚ ይበለኛል በጣም ነው የሚበለኛል እሱ ጋር ማታ ለእንቅልፍ አይሰጠኝ ሀ ለሊትና ማታ እንቅልፍ አይሰጠኝ ለሊትና ማታ ማታና ቀን ማለት ነው እዚ ጋር እንቅልፍ አይሰጥሽም የቱ ጋር ነው ሲያጁ እስቲ እዚ ጋር ቆስ ያጁ እንደዚህ ያ እኚህ ነን thank you jesus amen amen ተነሺ እስኪ ፈትሹ አሁን እስቲ እንደዚህ እንደዚህ የት ሄደ እ ጭምድድ አርጎሽ ነበር የት ሄደ እስቲ ፈትሽ አ እስቲ ዝሬ ዝሬ እስቲ ወደ ላይ ወደ ላይ አ በቃ እሺ ለጌታ ክብር ሂጂ ደስ ይላል አለ ገና አ አለ ገና ጉዶ ሰራ ና ና ና
ታረጋችሁት ክርጥት ታለች በቃው ይሄኛው እዚ ይሄኛው ገላታለሁ ባሏን ለሊት አወጥቼ ጥፍት አረኳት ሳልገል ነው ዛሬ ደሞ መጣ እይ እሱ ጋር ካለርኩ ብላ ከሰመልሳ መጣ አላየክም አላየም ኦኬ ስማ አሁን አንተ ሜት ትፈልጋለህ ወይስ ሜት አትፈልግም ቆይ ስራለ ቆይ ስራለ ያልጨረስከው አልጨረስከው አው ለተውሃ ለተው በቃ ለተው በቃ ኦኬ ያልጨረስኩ ስራለ አለ ያልጨረስኩ ስራለ አለ ሰይጣን ሊያርድ ሊሰርቅ ሊያጠፋ እንጂ ስለሌላ ሶስት ነገር አለ እሱም ጥፋት ነው ምን ታረጋለህ እንደውሻንም አባረው እንደውሻ ስማ በናዝሬቱ ጌታ በኢየሱስ ባሮን ቡታ አው እንደውሻንም አባረው አሜን አንድ ሰው ኩፉ መንፈስ እርኩስ መንፈስ እንደውሻ አባራለሁ ቢል ሰው ዋው እዚህ ጋር ደስ ይላል የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።